ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ሁለተኛ ቆሮንቶስ 5:17 ላይ እናገኘዋለን። እንዲሁ ከፊት ከኋላ ሳንል እንኳን እዚህ ጥቅስ ላይ ቆም ስንል ብዙ ነገር በአእምሯችን ሊያመጣ የሚችል ጥቅስ ነው። ብዙ እርሶችን ሊነካ የሚችል እንደሆነ እናያለን። ለዚህም ነው ምናልባት በአራት ሳምንት ውስጥ ዛሬ ሁሉንም በግርድፍ መልኩ ነካክተን የምናልፈውን ነጥለን ደግሞ እንመለስበታለን ብዬ አምናለሁ። ለምሳሌ ሰው የመሆን እውነታ፣ ሰው የመሆን እውነታ በትክክል ደግሞ ፈጣሪን የሚነካም ነው እና የእግዚአብሔርን ዓላማም የመዳናችንን ጉዳይ የምናይበትም ርዕስ እንደሆነ እንረዳለን። እንዲሁም ለዚህ እድል የሰጠንን ምስጢረ ጥምቀት እውነታ መዳን ለኛ ምንድን ነው? የአንድ ጊዜ ስራ ነው ወይንስ እስከ ዘላለም የምንሄድበት ነገር ነው የሚለውንም እውነት ከየዕለቱ እውነታችን ህይወታችን ጋር አያይዘንም ልናይበት እያንዳንዷ ምርጫችን ከዚህ እውነታ ጋር የተስማማ እንደሆነ የምናይበት እውነታ እንደሆነም እዚሁ ላይ ማየት እንችላለን። አዲስ መሆን በቀጣይነት አዲስ የመሆን ጥሪ እንደሆነ አሮጌው ነገር እንዳለፈ ከአንዷ ቅጽበት ወደ ሌላው ቅጽበት ለአዲስ ነገር እንደተጠራን የሚያሳይ ጥቅስ ነው። ይህም በፍላጎት ሳይሆን በክርስቶስ ከመሆን ጋር የሚመጣ ሲሆን ለይተን በክርስትና አይን የምናይበትም ነገር ነው። ሰው እንደመሆን ያን የምናይበት ሰፊ ሀሳቦች የያዘ እንደሆነ ማየት እንችላለን። ስለዚህ እግዚአብሔር እንዲያግዘን እናምናለን። እንዳልነው እንዲሁ የሚያጓጓ ነገር አለው። አዲስ ሲባል ለአዲስ ነገር የሚያጓጓ ሰዋዊ ነው። ለብዙ አዲስ ነገሮች እንጓጓለን። ያ ክፋት ይኖረዋል ብዬ አላስብም። በራሱ ህይወት በቃ የተሰራ ነው ለእንደዛ ስለሆነ ከአዲስ ነገር ወደ አዲስ ነገር ከሞላ ነገር ወደ ተትረፈረፈ ነገር የተጠራን ሰዎች ነን እና እንዳንረካ ሆን እንትጠራለን። ስለዚህ ከዛ አንጻር ወይ ከዚህ እይታ ስናስበው አዲስ ማንነት ያጓጓናል ወይ? አዲስ ነገሮች እንደሚያጓጉን አዲስ ማንነት ያጓጓናል ወይንስ ያስፈራናል? እንደ ህይወት ዘይቤያችን ሊለያይ ይችላል መልሱ። እንደ እምነታችን ኩትኮታ፣ እንደ እምነታችን ጥንካሬ፣ እንደ ጥረታችን እና ጸጋ እንደማስተናገዳችን መልሳችን ሊለያይ ይችላል። አዲስ ማንነት ቢያጓጓም የሚያስፈራ ይሆንና ብዙ ጊዜ አዲስ ሳንሆን የሚያልፍበት ሂደት ሊኖር ይችላል። ምናልባት ከዘመነ ትንሣኤ ጋር ይሄ ጥቅስ ማስተንተን ስንጀምር እግዚአብሔር ዓላማ አለው። ምክንያቱም ዘመነ ጥምቀት ነው። በሌላ አባባል ዘመነ ትንሣኤ ኋላ እናየዋለን በሆነ መልኩ ክርስቲያኖች የሚጠመቁበት የነበረ እናም አሁንም በብዙ ቦታ የሚተገበር እውነታ ነው። በትንሣኤ ዘመን ክርስቲያኖች ይጠመቃሉ። ለአዲስ ህይወት፣ ለአዲስ ማንነት የሚጠሩበት ነው እና እኛም የተጠመቅነውን ጥምቀት በአዲስ የምንኖርበትንም ጥሪ የሚያስተላልፍ ነው። ያ እኛ ጋር ምን መልእክት አለው? ያጓጓናል ወይ ብለን እንድናስብ ይጋብዘናል። ምናልባት በተለያየ አጋጣሚ የሰማነው አንድ እውነት አለ። የማይክል አንጀሎ ታዋቂ ሰዓሊ፣ ቀራጭ ለቤተክርስቲያናችን ብዙ ትሩፋቶችን በስነ ጥበብ በኩል ያበረከተ ጣሊያናዊ የሙያ ሰው ገጠመኞች አሉት እንደዚህ ነገሮች የሚነገሩና አንዱ ይህን ነገር ያንጸባርቃል። እሱ እንግዲህ እብነበረድን በደንብ የሚገልጽ እብነበረድን እንደምንልበል እንደ ሰም የሚያዝ ሰው ነው። የፈለገውን ደም ስርን እንደሚዘዋወርበት እስኪመስል የሚገልጽ ባለሙያ ነው። ብቃት ያለው ነው እና ብዙ ነገሮችን ሲሰራ በቃ ነፍስ ብቻ የቀረው ነው የሚመስለው። ማለት መንቀሳቀስ ብቻ የቀረው ሀውልቶች ነው የሚሰራው በእብነበረድ። እናም እብነበረድ ሲያይ የሚያያቸው ነገሮች እሱ ከውስጡ ነው የሚያየው። በአንድ ወቅት እንግዲህ ፍሬንሴ ነው የሚባለው ፍሎረንስ የሚባለው እብነበረዶች ለዚህ አይነት የተመቹ ናቸው እና ሲያልፍ ከጓደኛው ጋር በመንገድ እብነበረድ ያሉ ቋጥኝ ያሉ እሱ ግን መልአክ ብሎ ይጮኋል። መልአክ የታለ መልአክ ሲሉት እሱ እብነበረዱን ነው የሚያሳየው። ቋጥኝ ነው የሚያዩት ሌሎች፣ እሱ ግን
መልአክን ያያል እናም ይጮሃል። ያው መልአክ እያለ ይጮሃል እናም እረፍት አጣለሁ ይላል። ይህን መልአክ ነፃ ካላወጣሁት ከዚህ ቋጥኝ ውስጥ እረፍት የለኝም ይላል። እንግዲህ ያው ጠርቦ ቀርጾ አለስልሶ አስውቦ ምን አይነት መላእክቶች እንደሰራ ማለት ከእብነበረዱ እንደቀረጸ የሚጎበኝ ለትውልድ ቅርስ የሆኑ ስራዎች ናቸው። እናም በቋጥኝ ውስጥ የዋህ የሆነ ንጹህ የሆነ መላእክን ማየትና መጮህ፣ እሱን ነፃ ካላወጣሁ አላርፍም። እንግዲህ ለድንጋይ እንደዛ የሚል እግዚአብሔር ደግሞ በኛ ውስጥ ወይ ደግሞ ክርስቶስ ደግሞ በኛ ውስጥ ብለን ማሰብ እንችላለን። በእኛ ማንነት ውስጥ የሚያየው ንጹህ ፍጥረት፣ በእኛ ማንነት ውስጥ የሚያየው አዲስ ፍጥረት በዝም ብሎ የሚሆን አይደለም። በክርስቶስ ኢየሱስ የሆነ አዲስ ፍጥረት በእኛ ውስጥ እግዚአብሔር በቀጣይነት ያያል። ምናልባት ይሄ ጥሪ እንደዚህ አይነት አስተንትኖች ያንን ውስጣችን ያለውን ንጹህ ፍጥረት በክርስቶስ የተገዛ ፍጥረት በክርስቶስ የሆነ አዲስ ፍጥረት ጳውሎስ ቅዱስ ጳውሎስ እንደሚለው ያንን ፍጥረት የማየትና ያንን ነገር የመኖር እውነታ በውስጣችን እንዲኖር የሚጋብዝ ጥቅስ ነው። ስለዚህ በእርግጠኝነት ቅዱሳኖች ያንን እውነት አይተውታል በራሳቸው ውስጥ። ስለዛ እውነት ይማልዳሉ። የቅዱሳን ሱታፌ ስንልም አንዱ ኃይላችን ይሄ ነው። ይህንን እውነት በውስጣችን ያያሉ፣ በውስጣችን ይጠማሉ። ይህንን ነገር እኔ እንዴት አየዋለሁ? ቅዱሳን የሚጸልዩልኝ ክርስቶስ በውስጤ የሚያየውን ንጹህ በእርሱ ዋጋ የተገዛውን ማንነት አዲስ ፍጥረት እንዴት አየዋለሁ? ከቀን ቀን ከዕለት ዕለት እንዴት ኖረዋለሁ? እንደ እድሜ እንዴት እያስተናገድኩት ነው ብለን ከጥልቅ እንድናስብ የሚጋብዘን እውነት ነው። ያ ማንነት የዳነ መሆኑ የገባው እውነታ ነው ወይ? ከደህንነት ራሱ ቀምሶ ሌሎችን ለማዳን የሚጥር የሌሎቹን በቋጥኝ ውስጥ ያለውን መልአክ በማንነታቸው ውስጥ ያለውን መዳን ያለበት ማንነት ለማዳን የሚተጋ የሚጸልይ የሚመሰክር ማንነት ነው ወይ ብለን ራሳችን እንድና የሚጋብዘን ጥልቅ ሀሳቦች ያሉት እውነታ ሆኖ እናየዋለን። ስለዚህ ከዚህ አንጻር ምናልባት እንጥቀሰው ስለ ራሳችን ያለንን ትኩረትና የሌሎችን ነገሮች ሚዛን የሚያሳይ አባባል ነው። ካርል ዩንግ የተባለ እንግዲህ አሳቢ ባለፈው ክፍለ ዘመን የነበረ አሳቢ እንደዛ ይላል። በክርስቶስ ስም ብዙ ነገር ብናደርግ፣ ብዙ ጊዜ ይህን ነገር እንጠቅሰዋል፣ ማሰቡም ቆንጆ ነው። በክርስቶስ ስም ብዙ ነገር ብናደርግ፣ ሌሎችን ይቅር ብንል፣ ጠላትን ብንወድ፣ ብዙ ጥሩ ተግባሮች ብናደርግ፣ ከሁሉ ያነሰውን እኔን ጎስቋላውን ብረሳ ይላል። ማለት ውስጥ ያለውን ነገር ባላየው ባላስተውለው በዛው ማንነት ብመላለስ ምን ማድረግ እችላለሁ ለዚህ ማንነት ይላል። ምናልባት ይሄ ማንነት ውስጣችን ላይ አዲስ ሳይሆን ብዙ አዲስ ነገሮችን የመፈለግ ማንነት፣ የማቀድ ማንነት ሊኖረን ይችላል። ያን እንድናስተውል ነው የሚጋብዘን እንደዚህ አይነት ነገር። ከክርስትና አይን ደግሞ ወይ ደግሞ እንዳልነው በክርስቶስ አይን ማለት ነው። ክርስትና አይን ማለት ከእግዚአብሔር አይን ራሳችንን ስናይ ግዴለሽ ሆነንስ መቀጠል እንችላለን ወይ? ምክንያቱም ወንጌል ያንን አይመሰክርልንም። ወንጌል ከክርስቶስ ጋር የተገናኙ በአንዱ ጽንፍ እንዲሄዱ ያስገድዳቸዋል። ወይ ሁሉን ትተው ይከተሉታል፣ ወይ ደግሞ የዛ ክፋት የዛ ልክ ክፋት የሆነ ነገር ይወጣል። ሊወግሩት ይፈልጋሉ፣ ሊገሉት ይፈልጋሉ፣ ሊያስይዙት ሊያሳስሩት ይፈልጋሉ፣ ወይም እንዳልነው እንደዚህ። ስለዚህ በክርስቶስ መሆን ለእኛ ምንድን ነው የሚለውን እውነት ስናይ ትልቁ ነገር የለውጥ ጥሪ ነው። መዳናችንን በቀጣይነት የምናስተውልበት፣ የምንኖርበት፣ የምንመሰክርበት ጥሪ ነው። ጥረትና ጸጋን የምናስማማበት ጥሪ ነው። ለአንዴና ለዘላለሙ ድነናል፣ ግን በመዳን ሂደት ውስጥ መሆናችንን ደግሞ የምናስተውልበት፣ ለዛ ደግሞ ምን ያህል እንደምንተጋ
የምናይበት የምናስተነትንበት ርዕስ ነው ብዬ አምናለሁ። ከዚህ አንጻር እናውቃለን ክርስትና የማይቆም የህይወት ጉዞ ነው፣ በቀጣይነት ወደ ዘላለማዊነት መጓዝ ነው፣ ለተፈጠርንበት ዓላማ ወደ ፈጣሪ የሚደረግ ሂደት ነው። ይሄ እንግዲህ ይሄ ሂደት ዝም ብሎ ሂደት አይደለም። ዓላማ ያለው እግዚአብሔር የፈጠረን ወደ ፈጠረን የምንሄድበት ሲሆን እርሱን የማግኘት ጉዞ ነው። እርሱን ማግኘት ማለት ራሱ ለአዲስ ህይወት የሚጋብዝ ነው። እግዚአብሔር መቼም አይደገምም። ህይወት ማንኛውም ህይወታችን ክፍል መቼም እንደማይደገም እግዚአብሔርን የማግኘት እውነታ ከአዲስ ነገር ወደ አዲስ፣ ከሚስጥር ወደ ሚስጥር፣ ከፍቅር ወደ ፍቅር፣ ከክብር ወደ ክብር የመጓዝ እውነታ ነው። ስለዚህ ቀጣይ እግዚአብሔርን ለማግኘት የምናደርገው ሂደት ቀጣይ አዲስ ማንነትን ማግኘት ነው። በሆነ መልኩ ራሳችንን ከትላንትና ማንነት ወደ ዛሬ አዲስ ማንነት መሻገር ነው። በእግዚአብሔር እቅድ ውስጥ የመመላለስ እውነታ እንደዛ ነው የሚሆነው። እማንረካበት የዛሬው ማንነት መለወጥ እንዳለበት ወደ አዲስ ማንነት የሚጠራ ለአንዴና ለመጨረሻ ድኛለሁ አራት ነጥብ ብለን የሚዘጋ አይደለም ክርስትና። እናየዋለን ስለ ጥምቀት ስናወራ ክርስትና ቀጣይ አዲስ ህይወት ውስጥ ራስን ማግኘት ነው። ስለዚህ እንደ አማኝ ስናወራ ወይ ደግሞ እንደ ክርስቲያን ስናወራ እምነታችን ማንነታችን ነው ሊሆን የሚገባው፣ ቢያንስ እሱ ነው። እንደ አማኝ ስንል ወይ ክርስቲያን ነኝ ስንል ማንነታችን ክርስቲያን መሆን አለበት ማለት ክርስቶሳዊ፣ በሌላ አባባል ክርስቶሳዊ መሆን አለበት። ክርስቶሳዊ ነጸብራቅ፣ ክርስቶሳዊ ማንነት ሊኖረው ይገባል። ማንነታችን ከክርስቶሳዊነት ዝቅ ማለት አይገባውም። ስለዚህ ይሄ ክርስቶሳዊነት ደግሞ ከዕለት ዕለት የማይቋጭ ደርሰነዋል፣ ሆነነዋል የማይባል የሰማይ አባታችሁ ፍጹም እንደሆነ የሰማይ አባት ፍጹምነትን በጊዜ አንገድበውም፣ በደርሰናል አንገድበውም። ሁል ጊዜ በቀጣይ አዲስነት፣ በቀጣይ ለውጥ ውስጥ፣ በቀጣይ ልዩነት። ልዩ ማለት ያው ቅዱስ ነው ቃሉና፣ ቅዱስ የመሆን ሂደት ውስጥ ራሳችን እንድናገኝ እንጋበዛለን። ስለዚህ ስለ ደህንነት ወይ ደግሞ ድህነት፣ ስለ መዳናችን ስናወራ ከውስጥ ማንነት ጀምሮ የሚለወጥ ማንነት ነው። በጎ አድራጎት ምናልባት አንድ መገለጫ ይሆናል። ገራገርነት የምንላቸው መንፈሳዊነት ብለን የምናስባቸው ነገሮች የመዳን አንድ መገለጫ ሊሆኑ ይችሉ ይሆናል። ግን ደህንነት ወይ ደግሞ ምንድነው ድህነት፣ መዳን የሚያስተርፈው ማንነት የለም፣ የማይነካው ማንነታችን የለም። ሁለንተናችን በመዳናችን መነካት አለበት። ይሄ ነው እንግዲህ አዲስ ፍጥረት የሚያስብለው። ስለ እግዚአብሔር ቃል የዕብራውያን ጸሐፊ ሲናገር የእግዚአብሔር ቃል ጅማትን ቅልጥምን ሁሉ እስኪቆራረጥ እስኪለያይ ድረስ ይላል። በላይ በላዩ አይደለም፣ የሚያስተርፈው ማንነት የለም። የእግዚአብሔር ቃል፣ የእግዚአብሔር አዳኝነት፣ የእግዚአብሔር እቅድ እንዳልነው በገራገርነት በበጎ አድራጊነት በምን ብለን ብቻ በቁንጽል የምንገልጸው ማንነት ሳይሆን በአዲስ ማንነት የሚለካ ነው። ይሄ ነው ራሳችንን መንፈሳዊነታችንን ልናየውና ከጥልቅ ልናስበት የሚጋብዘን እውነት ያ ነው። በዚህ አንጻር ምን ያህል ነኝ እኔ? ምን ላይ ነኝ? እምነቴ እኔን ይገልጸኛል ወይ? እኔ እምነቴን እገልጸዋለሁ ወይ? እኔ ክርስቲያን ነኝ ወይ? እኔ አዲስ ፍጥረት የሚለውን ነገር ከልብ እመኘዋለሁ ወይ? ወይንስ ከዕለት ዕለት እየተሰማኝ ነው ወይ? ካልሆነ እንደዚህ አይነት አጋጣሚዎች ትምህርትም ስብከትም እንደዚህ ክርስቲያኖች ተሰባስበን በምስጢራት ዙሪያም ሁሉ ስንገኝ የሆነ ነገር ምናልባት ባለፈው የተነበበ የኤማሁስ መንገደኞች ታሪክ አለ። በኢትዮጵያ ስርዓት ላይ የነበረው ሰንበት እሁድ ላይ የኤማሁስ ተጓዦች ጥንቅቅ አድርገው የማወቅን ያህል ስለ ክርስቶስ ያወራሉ። ለዛውም ለክርስቶስ በሚገርም ምጸትን ብለው ይናገሩታል። ስለ ራሱ ይነግሩታል፣ ሳያውቁት ስለ እሱ ይነግሩታል። አንዳንዴ እንደዚህ አይነት ውሳኔዎች የአዲስ ማንነት
ከዛሬ ነገ የመሻል ማንነት ሳይኖረን የምናደርጋቸው መገናኘቶች ስለ እግዚአብሔር የማወቅን ነገር ብዙ ጊዜ እንደሚነገረው በነገረ መለኮት ትምህርት ላይ ስለ እግዚአብሔር የማወቅን እንጂ እግዚአብሔርን የማወቅ ነገር ላይሆንልን ይችላል። ልክ የማስተጓዦች እንደውም መነሳቱን ሁሉ ይናገሩ ነበረ። ክርስቶስ የመነሳቱን እውነት ሁሉ ለክርስቶስ ይነግሩታል፣ ግን በፊት ለፊታቸው አያውቁትም። ስለዚህ እኛ እንደ ጥሪያችን ወይ ደግሞ አማኝ እንደመሆናችን ስናወራ ከውስጥ ማንነታችን ምንም ሳይቀር አዲስ የመሆን ማንነታችን እምነታችን ማንነታችን እንደሆነ የምናሰላስልበት እና የምንወስንበት ሂደት ነው። ቅዱስ ጳውሎስ በክርስቶስ ቢሆን ማንም በክርስቶስ ቢሆን አዲስ ፍጥረት ነው ሲል ያንን እውነት በትልቁ ያስተጋባል። ስለዚህ እንዲሁ በድፍኑ የሰው ልጆች ድህነት መዳን ተብሎ የሚጠቀለል ሳይሆን ግለ ነፍስን መንካት ያለበት የአምላክ እቅድ ነው። ደህንነት መዳን፣ የእግዚአብሔር የማዳን እቅድ ለሰው ልጆች ብለን ከምናወራው በላይ የግል ነፍስ የእኔ መዳን ነው ብለን ለራሳችን ከውስጥ እንዲነካን የሚያስፈልገን ነገር ነው። ስለዚህ ይሄ ለምን ካልን እግዚአብሔር የልጁን ዋጋ የከፈለው ለእኔ ነው፣ የእኔ ስብስብ ነው፣ እኛ ምንድን ነው። ስለዚህ ይሄ ነገር ከውስጥ ሲገባ የአዲስ ህይወት የለውጥ ውሳኔ ውስጥ እንገባለን። ቅዱስ አይደለም የሆነው ነው። ቅዱስ በእወጃ አይደለም። ቶማስ ሜርተን ሲታዊ መነኩሴ ይላል በውስጣችን ያለውን ማንነት የእግዚአብሔርን የማዳን ማንነት በውስጣችን ነፃ ማድረግ ከቻለን ካዳንን በሆነ መልኩ እኛ የራሳችን አዳኞች ነን ይላል። አፋኞችም አጥፊዎችም ነን ግን አዳኞችም ነን ይላል። ስለዚህ የምናስቀራት ማንነታችን በተለይ አስኳል ማንነትን በለው አስኳል ማንነታችን መዳን ሲገባው አዲስ ማንነት ይመጣል። የምናስተርፋት፣ የምንሰስታት፣ የምንደብቃት፣ የምንሸሽጋት፣ የማናስገዛት ማንነታችንን ስናስገዛ አዲስ ማንነት ይመጣል። የልጁ ዋጋ የክርስቶስ ዋጋ እስከዛ ድረስ ነው የተከፈለው። ስለዚህ የእግዚአብሔር የድህነት እቅድ የማዳን እቅድ ግለ ነፍስን መንካት አለበት። የክርስቶስ ቤዛነት አዳኝነት ዋጋ ነገሮችን አዲስ ያደርጋል። ላስተዋሉት ራሱ ቃሉ እንደሚለው ለተቀበሉት የተትረፈረፈ ሕይወትን ልጅነትን ይሰጣል። ምናልባት የማይመጥን ንጽጽር ቢሆንም እንኳን ራሱ ክርስቶስ የተጠቀመበት ንጽጽር አለ። ስለ ንግሥተ ሳባ ጉብኝት ሲያወራ ይናገራል። የደቡብ ንግሥት እያለ ነው የሚናገረው። መጀመሪያ ላይ ምናልባት እንትኑን ብናየም ጥሩ ነው። አንደኛ ነገሥት ምዕራፍ 10 ከአንድ እስከ አምስት ላይ ያለውን የንግሥተ ሳባ ጉብኝት ስናየው ይሄን እውነት እናየዋለን። እርሷ እንግዲህ የደቡብ ንግሥት ከርቀት ከዓለም ጫፍ ከሚባለው አወዛጋቢ ታሪክ ቢሆንም የሆነ ነው ከኛ አካባቢ ተጉዛ የክርስቶስን የሰለሞንን ጥበብ ሰምታ ብዙ ንብረት ብዙ ሀብት እንደሷም የጎበኘው የለም እስኪባልላት ድረስ ትሄዳለች። የእርሱን ዝና የእርሱን ጥበብ ለመስማት ከራሱ ከአፉ ለመስማት ትሄዳለች። እናም ትሰማለች። ከሰማች በኋላ ትገረማለች። ከሆነ በላይ ሆኖ አገኘሁት ትላለች። ከሰማሁት በላይ ሆኖ አገኘሁት። ከዛም ቃል በቃል መጽሐፉ ማለት አንደኛ ነገሥት 19 ላይ ዜና መዋዕል 10 ላይ ሲገልጻት ምን ይላል? ነፍስም አልቀረላትም። በሰለሞን ጥበብ በሰለሞን ማስተዋል እግዚአብሔር ለሱ በሰጠው ነገር ሁሉ ተገርማ ከአፉ በሰማቸው ነገሮች ተደንቃ ነፍስም አልቀረላትም። ማንነቷ በሆነ መልኩ አዲስ ሆነ። ያላሰበችውን ውሳኔዎች እንደወሰነች አዲስ ማንነትን እንዳገኘች ይናገራል። ኋላ ክርስቶስ ማቴዎስ 12:42 ላይ እነሆ ከሰለሞን የሚበልጥ ይላል። እነሆ
ከሰለሞን የሚበልጥ በዚህ ምን ታምር ታደርግልናለ ሲሉት፣ ከዮናስ በላይ የሚደረግ ነገር የለም፣ የደቡብ ንግስት ትፈርድባቸዋለች በፍርድ ቀን እሷ ይልና እነሆ ከሰለሞን የሚበልጥ ይላል። ስለዚህ የክርስቶስ ቤዛነት፣ የክርስቶስ ዋጋ፣ የእግዚአብሔር ልጅ ክፍያ ሲገባን በክርስቶስ መሆን ማለት እሱ ነው። በክርስቶስ ስንሆን አዲስ ፍጥረት እንሆናለን። አሮጌዎቹ ነገሮች ይገቡናል። ማለፍ ያለባቸው ነገሮች፣ መጣበቅ የሌለብን ነገሮች፣ የእኛ መገለጫ መሆን የሌለባቸው ባህሪዎች፣ አኗኗሮች ሁሉ ይገቡናል። መሞት ያለባቸው ነገሮች ይገቡናል። ህይወት ምን እንደሆነ ይገባናል። ይህንን እውነት ነው እንግዲህ በምስጢረ ጥምቀት የተሰጠን። ምስጢረ ጥምቀት ትምህርተ ክርስቶስ መሠረታዊ ትምህርታችን ላይ የምናውቀው እውነታ ማንነታችን ላይ የታተመ ስጦታ ነው፣ ጸጋ ነው። የነፍስ ንቅሳት ልንለው በምንችለው ሁኔታ የታተምንበት ነው። የክርስቶስ ነው፣ የክርስቶስ ናት የሚል ማህተም፣ ዘላለማዊ ማህተም እንዲያርፍ ያደረገልን ምስጢር ነው። ኖርኖም አልኖርኖም ለክርስቶስ ታትመናል። እንግዲህ ለውጥ የሚያመጣው እንዳልነው ቤዛነቱን፣ የእሱ ያደረገው ክፍያ፣ እሱ ያደረገው ዋጋ፣ እሱ ለእኛ የሰጠን ሙሉ ማንነቱ ሳይሰስት እንደሚለው ሳይሰስት አንድ ልጁ እንደተሰጠን ሲገባን የምናደርገው እውነታ ነው። ይህን ክብር የሚያስኖረን ወይም ያለመኖር እውነታ ደግሞ ያሳጣናል። ስለዚህ ይሄ ማህተም በድሮ ስልጣኔ በዘመን ባርነት ጌትነት በሚባለው ባሮች ላይ አገልጋዮች ላይ ይታተማል። የጌቶቻቸው ስም ይታተማል። እድሜ ልክ የጌቶቻቸውን ስም ይዘው ይሄዳሉ። ንብረት ሆነው ወታደሮቻቸው ላይ ነገስታት ያትማሉ። ያ ንቅሳት የዛ ንጉስ ሰራዊት መሆኑን እድሜ ልክ እየተናገር ይኖራል። ይሄ ማህተም በነፍሳችን ላይ አለ ስንል ከጥልቅ ካስተዋል ነው። በዚያ አምሳልነት በነዛ ወታደሮች፣ በነዛ አገልጋዮች፣ ባሮች በሚባሉት በዘመኑ በነበረው አይነት አስተሳሰብ ለጌቶቻቸው መለያ እንደሆነ ሁሉ በእኔ ህይወት ውስጥ ይሄ ነገር ካለ አዲስ ማንነት ማለት እሱ ነው። ለቀጣይ ክርስቶሳዊነት ተጠምቀናል፣ ተጠርተናል የሚለው እውነታ ይህንን ነው የሚያሳየው። ስለዚህ ቅዱስ አውግስጢኖስ መግቢያ ቅድም እንዳልነው ስለ ጥምቀት ስናወራ ልናወራው የምንማረውም እውነታ የሚገባንም እውነታን ይናገራል። በጊዜው ለተጠመቁ ክርስቲያኖች የጻፈው እውነታ ላይ ምን ይላል? ብዙ ጊዜ በትንሣኤ እንዳልነው በትንሣኤ መጀመሪያው ሳምንት ስምንት ቀናት ውስጥ ሳምንት ውስጥ የሚጠመቁትን ክርስቲያኖች ሲመክር ነው እንዲህ ይላቸዋል። በምስጢረ ጥምቀት ዳግም ለተወለዳችሁት በክርስቶስ ልጆች የሆናችሁት እናገራለሁ። በሐዋርያዊ ቃላት ኢየሱስ ክርስቶስን ልበሱ ትላችኋለሁ። በዚህ ምስጢር የተቀበላችሁትን የክርስቶስ ሕይወት ትለብሱ ዘንድ ለስጋና ለምኞቱ አትገዙ እያለ ሮሜ 13 14 ላይ ያለውን ንጽጽር ይመክራል። በጥምቀት ኢየሱስ ክርስቶስን ለብሳችኋል። ይሄን ልብስ ጠብቁት። ሲቀጥልም እንደዛ ነው የሚለው። በቃ አይሁዳዊ፣ ግሪካዊ፣ ባሪያ፣ ጌታ፣ ወንድ፣ ሴት የሚል ልዩነት የለም፣ ሁላችሁም በክርስቶስ አንድ ናችሁ። ይህ ጥምቀት ይህን ኃይል ሰጥቷችኋል ይላል። ይህ ምስጢር ያለፉት ኃጢአቶችን በማጥፋት ይጀምራል፣ ከሙታን በመነሳት ፍጽምናውን ያገኛል። ስለዚህ በጥምቀት የተሰጠን የመወለድ ጸጋ፣ የእግዚአብሔር ልጅ የመሆን ጸጋ፣ የአዲስ ህይወት ምስጢር ፍጻሜን የሚያገኘው በክርስቶስ ትንሣኤ ነው። ይሄ በመሀል ያለው ህይወታችን ይህንን እውነት እየኖር ነው እንድንሄድ የተሰጠን እድሜ ነው። ከውስጥ ስናየው እውነታው ይሄ ነው። ሮሜ 6 ከ3 ከ4ም ያለውን ጥቅስ ራሱ ያብራራላቸዋል። ቅዱስ አውግስጢኖስ ላጠመቃቸው አዲስ ክርስቲያኖች ይናገራል። ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይልና ይህንን አዲስ ነገር ኑሩት፣ ይህንን አዲስ ክርስቶስ አዲስ ህይወት ኑሩት እያለ አደራ ይላቸዋል። በሌላ መልኩ የእኛ ጥምቀትም አደራ ሌላ አይደለም፣ ይህንኑ ነው።
እስከ ክርስቶስ ዳግም ትንሣኤ እስክንመሰረስ ባለን የእኛ ትንሣኤ ውስጥ ባለው እድሜያችሁ የክርስቶስን ትንሣኤ ኑሩት የሚል እውነታን ይመክረናል። ስለዚህ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንድንሆን በጥምቀት ከእርሱ ጋር ተቀበርን እያለ ይደመድማል። ስለዚህ ትንሣኤ ለእኛ ምንድን ነው ካልን፣ ትንሣኤ ሰበር ዜና አይደለም። በሆነ ወቅት አንድ ቀን ላይ የሚበሰር አይደለም። ለክርስቲያኖች በየጊዜው ከሞት ወደ ሕይወት መሻገር ነው። ምርጫ ውስጥ ስንገባ ድቅቅ ካረግ ነው። በየዕለቱ ብዙ ምርጫዎች ውስጥ የተነሱ ሰዎች ክርስቶሳውያን የሚመርጡትን የመምረጥ ሂደት ነው። ስለዚህ የየቀኑ እውነታ፣ የየቀኑ አዲስነት ይህንን በጥምቀት የተቀበልነውን መዳን ድህነት እንድንኖረው ያስችለናል። ከዚህ አንጻር ስናየው እንግዲህ እግዚአብሔርን ማግኘት ለእኛ የአንድ ቅጽበት እውነት አይደለም። እግዚአብሔርን ማግኘት ራስን የማግኘት መግቢያ ላይ እንዳልነው እውነታ ነው የሚል ነገር ነው ያልነው። ራሴን በእውነት በእግዚአብሔር መንፈስ ሆኜ በእምነቴ ውስጥ ሆኜ ለማግኘት የማደርገው ሂደት ውስጣችን በተለያየ መልኩ የገለጽ ነው። ውስጣችን ያለውን የእግዚአብሔር መገኘት የምናገኝበት ሂደት ነው። ያቺ ቅጽበት ናት የአዲስ ውሳኔ፣ የአዲስ እርምጃ መንገድ ጅማሬ እንጂ የእግዚአብሔር ማግኘት በአዲስ መልኩ ያልነበረን በጥምቀት ያልተሰጠን እግዚአብሔር የምናገኘው ሳይሆን እንዳልነው ወደ አዲስ ማንነት ራሳችንን መወሰን፣ ወደ አዲስ ማንነት የመለወጥ ውሳኔን የምናከናውንበት ሂደት ነው። ክርስቶስ ይላሉ ሮናልድ ሮሌዘር የተባሉ ካህን ጸሐፊ፣ እሳቸው ይበሉት እንጂ እውነታውም የምንጋራውና የምናውቀው ነው፣ የነገሮች ሁሉ ማዕከል ነው። ከጊዜ ጀምሮ ከዓመተ ምሕረት ጀምሮ ዓመተ ዓለምና ዓመተ ምሕረት የሚለወጠው እሱ ከሆነ ለአንድ ክርስቲያን ክርስቶስ ዳርቻ መሆን የለበትም። ሌሎች ነገሮች ማዕከል ላይ ክርስቶስ ዳርቻ መሆን የለበትም። ክርስቶስ መሀል ላይ ሆነ ማለት አዲስ ፍጥረት ነው። ክርስቶስን ያማከለ ውሳኔዎች እንዳልነው የማይሰለች የማይጠገብ የማይደገም ሚስጥር ዘው የሆነ ከግዝፈቱ ስፋቱ ጥልቀቱ ርዝመቱ የማይለካ ክርስቶስን ማዕከል ማድረግ ማለት የአዲስ ሕይወት ውሳኔ ነው። እናም ለአንድ ክርስቲያን ክርስቶስ ዳርቻ መሆን የለበትም። ስለ ክርስቲያናዊ መንፈሳዊነት ስናስብ ስለምንም ሌሎች ነገሮች ከመናገራችን በፊት ለምሳሌ ስለ ቤተክርስቲያን፣ ስለ ዶግማ፣ ስለ ትእዛዝ፣ ስለ ፍቅር፣ ስለ ፍትህ ከማውራት ይልቅ ስለ ኢየሱስ ማውራት አለብን። እሱ የነገራቸው ምንድነው? የውሳኔዎቻችን የመንገዳችን ሁሉ ጠንካራ መሰረት ነው። በሌላ አባባል የማዕዘን ድንጋይ ነው። ነገሮቻችንን ሁሉ ሊያስተሳስር የሚገባ እንጂ በቤታችን አንድ ዳርቻ ላይ በውሳኔያችን አንድ ዳርቻ ላይ ሊቀመጥ የሚገባ አይደለም። እሱ አጣማሪያችን፣ ማዕከላችን ሊሆን የሚገባ ማንነት ነው። አምላክ ነው። እሱ ግንድ ነው። ሌሎች ሁሉ ቅርንጫፍ መሆን አለባቸው ይሉናል። የሁሉ ነገር ደም፣ ትርታ፣ ልብ እያሉ ይገልጹታል። ሆሊ ሎንጊንግ በሚል እንትናቸው መጽሐፋቸው በጣም ለመንፈሳዊነት ለውስጥ እይታ በተለይ ነፍስ የምንላትን እውነታ በጣም የሚገልጹበት የሰውን ጥልቅ ጥማት የሚገልጹበት መጽሐፋቸው ነው። ቀጥሎም እንደዛው ይላሉ፣ መታወቅ በሚገባው ልክ ያላወቅ ነው ስለ ክርስቶስ ስጋ መሆን ሰው መሆን ሲናገሩ ነው። እና መታወቅ በሚገባው ልክ ያላወቅ ነው። ከደረጃው ዝቅ አድርገን የተረዳነው እውነታ ቢኖር ምስጢረ ተሰጎት ኢንካርኔሽን የክርስቶስን ሰው መሆን ነው ይላሉ። የምስጢሩን ግዝፈትና ጥልቀት ስተነዋል። ስለዚህ ክርስቶስ ሰው ሆነ የሚለውን እውነት ምስጢር ጥልቀቱም ግዝፈቱንም ስተነዋል። በአግባቡ አልተረዳነውም፣ ዝቅ አድርገን የተረዳ ነው ይላሉ። ይሄ ብዙ ነገር ሊያሳስበን ይችላል። የአእምሮ ብቃት አይደለም እዚህ ላይ የሚናገሩት፣ የአኗኗር ዘይቤያችንን ነው። በአኗኗር ዘይቤያችን የክርስቶስ ሰው መሆን አልገባንም። የክርስቶስ ስጋ መልበስ
በእኛ እውነታ ውስጥ ካልታየ፣ በእኛ ስጋ መልበስ ውስጥ ክርስቶስ ካልታየ፣ ይህን ምስጢረ ተሰግዎ ዝቅ አድርገነዋል፣ በሚገባው ደረጃ አልተረዳነውም ይላሉ። ይሄ በሐዋርያት ጊዜ እና የእነርሱ ቅርብ ተከታዮች በነበሩ ወይም ወራሽ ክርስቲያኖች በነበሩበት ዘመን ይህንን የክርስቶስ ስጋ መሆን እውነታ የተፈታተኑ ብዙ ትምህርቶች ነበሩ፣ ፍልስፍናዎች ነበሩ። ልክ ከክርስትና ጋር ብቅ ያሉ ባይሆኑም መሰረታቸው ሌላ ቢሆንም ለክርስትናም ግን ፈተና በሚባል መልኩ ታግለዋል ማለት ይቻላል። የክርስቶስን ስጋ መልበስ እውነታ የታገሉ ትምህርቶች አሉ። ከነዚህም ውስጥ አንዱ ዶሴቲዝም የሚባል ትምህርት ክርስቶስ ስጋ የሚለብስ የሚመስል ነገር ለበሰ፣ የሆነ መምሰል ነው እንጂ ሰው አልሆነም፣ ሰው መሰለ እንጂ ሰው አልሆነም፣ ስጋ አልለበሰም። ስጋ እንዳልነው እንደሆነ እንዳጠለቀው ልብስ እንዳጠለቀው ካፖርት ይሁንን በል እንደዚህ አይነት አነጋገር መጠቀም ከቻሉ አላውቅም፣ ግን በዛ ልክ ነው የሚያወሩት። እሱ ስቃዩም የእውነተኛ ፍጹም ሰው የሆነ ፍጹም አምላክ የሆነ የክርስቶስ ሳይሆን የሆነ የሚመስል ነገር ነው የተሰቃየው። ተሰቃየ ካልንም በእነሱ አገላለጽ ዋጋ የማሳጣት ነገር ስጋ መልበሱን ሄዶ ሄዶም እስከ መካከለኛው ክፍለ ዘመን ጭራሽ መጸነሱን ሁሉ መጽሐፍ ቅዱስ ከገለጸ እውነት አጣመው የሚናገሩም መናፍቃን ነበሩ። ምናልባት እመቤታችንም ጸነሰች ለማለት እንኳን ይፈሩና ክርስቶስ በማርያም ሰው የሆነው በጆሮዋ በሰማች ጊዜ ነው። በማህፀኗ ጸነሰች ለማለት እንኳን እስኪጸየፉ ድረስ ይክዱት ነበር ይህን እውነት። ስለዚህ ምናልባት በፍልስፍና መልኩ፣ በንግግር መልኩ በእነዚህ ሰዎች ልክ ባንናገረው ይሄ አዲስ ስብዕና፣ ክርስቶሳዊ ማንነት፣ ክርስቶሳዊ ባህሪ በውስጣችን የማይመላለስ ከሆነ የማይገለጥ ከሆነ እንዳልነው ታፍኖ ከሆነ እንደዚህ አይነት ነጸብራቅ ነው የዘመነ መናፍቅነት ልንለው እንችል በሆነ መልኩ የክርስቶስን ስጋ መልበስ የሚደብቅ ማንነት ይዘናል ብለንም መስጋት ልንጀምር እንችላለን። በሆነ መልኩ ከድሮ ትምህርት የሚለየው ያ በቃል ሆነ በተግባር ሆነ የማለትም ንጽጽር ልናደርግ እንችላለን። ስለዚህ እኔ እንደ ግሌ ክርስቲያን ነኝ ስል ማንነቴ ከእምነቴ ጋር ክፍተቱን ማየት መልካም ነው። አዲስ ፍጥረት መሆን ማለት ይህንን እውነታ መዳሰስ ነው። አዲስ የሆነውን የክርስቶስ መገኘት በውስጥ የማግኘት እውነታ ነው። ከዕለት ዕለት የምኖረው ህይወት ምርጫዬ ከዚህ ጋር የመስማማትን ነገር የምናይበት ነገር ነው። ስለዚህ ይሄ ነገር ሲሆን እንዳልነው የዘላለማዊ ህይወት ጉዞ ላይ አቅጣጫችን ላይ የምንገኝበት እና እውነትም ከዕለት ዕለት መዳናችን እውን እየሆነ የሚሄድበት በሙታን ትንሣኤ ጊዜ ደግሞ በግልጽ መነሳታችን የሚደመደምበት እንደሆነ እናውቃለን። ስለዚህ መዳን በየጊዜው እንዳልነው አንዲት ዕለት ሳይዘል አዲስ ፍጥረት የመሆን በክርስቶስ የመሆን ነገር እንደሆነ እናስተውላለን። ይህንን እውነት ብዙ ጸሐፊዎች ይገልጹታል። እንደዚህ አይነት እውነት ያልገባ ምናልባት የፉልተን ሺን ብዙ ጊዜ የሚጠቀሱ አሜሪካዊ ጳጳስ በህይወት የሌሉ ብዙ የሚባሉ አሁን በቅርቡ ምን ይላሉ፣ ብዙ ሰዎች በቀጣይነት እንደሚንሳፈፉ ናቸው፣ ግብ የላቸውም ይላሉ። ኢላማ የለሽ ቀስት፣ መዳረሻ የሌላቸው ነጋዴያን የሚጓዙ ነገር ግን መዳረሻቸውን የማያውቁ ወደብ የሌለው የባህር ተጓዦች ይመስላሉ ይሉና ጤናማ ሂደት ላይ ያልሆነ ሰው በራሱ ማንነት ውስጥ የተቆለፈ ያልተወለደ ያልተፈጠረ ጭራሽ የተቆለፈ የተዘጋ ልክ ከቅርፊቱ እንዳልተፈለፈለ እንቁላል ነው ይላሉ። ምክንያቱም ደግሞ ሲገልጹ ለመለኮታዊ እውነታ በመዝጋቱ ተዘግቶበት ይኖራል ይላሉና ይህንን ነገር ከውስጥ ስናየው ብዙ የሚያግዙንን ነገሮች እንዴት ነው የምንጠቀመው? የእግዚአብሔር ቃል፣ ምስጢራት፣ እንደዚህ አይነት አሁን የምናደርገው አይነት አብሮነት፣ አብሮ መጸለይ፣ አብሮ እግዚአብሔርን ቃል መስማት፣ ስለሌላው መማለድ፣ በጎ አድራጊነት፣
እንደዚህ አይነት ነገሮችን ከዘላለማዊ መንገዳችን ጋር ወይ ደግሞ ከዘላለማዊ መለወጣችን ሂደት ጋር ከቀጣይ መለወጥ ሂደታችን ጋር በምን ያህል እያስተሳሰር ነው ነው ካልሆነ ብዙ የወንጌል ሰዎች ማንነት ይፈታተነናል። በሆነ መልኩ ግማሽ ውሳኔ ውስጥ የመግባት ነገር ውስጥ እንገባ ሊሆን ይችላል። ስለዚህ እውቀት ሳይሆን ልክ እንደ ኤማውስ ተጓዦች እንዳልነው ባጭሩ በብዙ ራሱ ሊተነተን የሚችል ነው። በሆነ መልኩ እንመለስበታለን ብዬ አስባለሁ። እንደ ጊዜ ፍቃድ ከእውቀት ወደ መኖር የሚያመጣን ነገር ምንድን ነው? እንደ ግሌ ብለን ማሰብ መልካም ነው። ክርስትና እንዳልነው እውቀት ሳይሆን ለውጥ ከሆነ አዲስ ማንነት ከሆነ ያን እንዳልሆን የሚያደርገኝ ነገር ምንድን ነው? እንደ ቅዱስ አውገስቲኖስ ለውጠኝ ግን አሁን አይደለም እያለን የምንቆይበት ህይወትም እንዳይሆን ራሳችንን በደንብ ማየቱ መልካም ነው። ጌታን መጠበቅ እንፈልጋለን፣ ግን ዘይትን ያለመሙላት አይነት መጠበቅ እንጠብቋለን ብለናል፣ ግን ዘይትን ያለመሙላት እርምጃ ውሳኔ ውስጥ ያለመግባት በባዶ ዘይት የመጠበቅ አይነት ነገር በሆነ በዘኪዮስ ማየን ካየ ነው ዛፍ ላይ ማየት የመንጠልጠሉ ፍላጎት ይኖረናል። መስማቱ ደስ ይለናል፣ ፕሮግራሞች መሳተፉ ደስ ይለናል፣ ግን ና ዛሬ ወደ አንተ ቤት እገባለሁ ሲባል ግን ያንን ውሳኔ ያለማስተናገድ አይነት ማንነት ከሆነ አዲስ ህይወት አይኖርም፣ አዲስ ውሳኔ አይኖርም፣ አዲስ ማንነት አይስተናገድም። ስለዚህ እንደዚህ አይነት ነገሮችን ካስተዋልን ማድረግ ያለብን ነገር ምንድን ነው? ምናልባት ግላዊ መልሶች ሊሆኑ ይችላሉ እነዚህ ነገሮች። በትክክል ግን የምናውቀውን ክርስቶስ የልብ ክርስቶስ ማድረግ፣ የምናውቀውን በሀሳብ ደረጃ በእውቀት ደረጃ ያለንን የቤተክርስቲያናችንን ሀብት የእኔ ማድረግ፣ የግል ማድረግ፣ የግል ንክኪ ማድረግ፣ ልክ እንዳልነው ስጋ የለበሰውን ክርስቶስ በስጋችን እንዲኖር በስጋችን እንዲገለጥ መፍቀድ፣ አለማፈን። በቋጥኝ እብነበረድ ውስጥ ያለው መልአክ እንደተጮኸለት በእኔ ማንነት ውስጥ ያለው ልዩ ፍጡር፣ በክርስቶስ የተገዛ ፍጡር፣ አዲስ ፍጥረት እንዲኖር መፍቀድ የሚያጓጓ መሆኑን ማሰብና መወሰን የትንሣኤ ዘመንም ጥሪ ነው። ምክንያቱም በዓላት ሲከበሩ ትልቁ ነገር እሱ እንደሆነ እናውቃለን። በቃ እኛ ክርስቶስ ያደረገውን እውነታ ክርስቶስ የከፈለውን ዋጋ ዛሬ እንድንኖር ትንሣኤን አክብረናል። ሳምንቶችም እየተቆጠሩ ናቸው። ያ እውነት ቀን ሳይባክን ጊዜ ሳይባክን አሁን ነው በሚለው የጳውሎስ ጩኸት ወይ ደግሞ የጳውሎስ ጥሪ የእኛ የማድረግ እውነታ ነው። ስለዚህ በክርስቶስ ኢየሱስ አዲስ ፍጥረት መሆን ባህሪን ይፈትጋል። የአእምሮ ውሳኔ አይደለም፣ ባህሪን ይፈትጋል፣ ይሞርዳል። የማይመቸውን መንገድ ያስተካክላል። ልክ በጀመረው በማይክላንጀሎ ሂደት ካየ ነው መቆርቆር አለበት፣ መጠረብ አለበት፣ መወቀር አለበት። ያ ገር የሆነ መልአክ ይገለጽ ዘንድ፣ ያ የሚያምር መልአክ ይገለጽ ዘንድ፣ ያ የዋህ ማንነት የታፈነ በውስጣችን እንዳለ ሲሰማን ያልተኖረው ማንነት ከውስጣችን ልንቀሰቅሰው ይገባል። በሆነ መልኩ ምናልባት ክርስትናም ላይ ጫና ሊኖረው ከቻለ አላውቅም፣ ግን እንዲሁ ዝም ብለን ካሰብነው አንዳንዴ ስልጣኔያችን ወዴት እየሄደ ነው? ሰው አልባ የሚባል ነገር እንዲሁ ሰው አልባ መኪና በራሷ የምትሽከረከር ማለት ሰውየው የማይነዳት ሰው አልባ ጀቶች፣ ፕሌኖች ሄዶ መልካም የሚያደርጉ ክፉ የሚያደርጉ ወዘተ፣ ድሮኖች፣ ሰው አልባ ማሽኖች እንደዚህ ሮቦቶች ምናምን የሚሰሩት ብዙ ሰው የሚሰራባቸው ነገሮች፣ በሆነ መልኩ አንዳንዴ ሰው አልባ ሰውነት ብለን እንድናስብ የሚጋብዝ ነገር ይኖራል። ለክርስቲያን ግን ስጋት ሊሆን የማይገባው ፈተናው ቢኖርም በተቀመጠልን ነገሮች እንድንረካ የሚጋብዝ አይነት ስልጣኔ ሆኖ በዛ መስመር ራሳችን እንድንለካና እንድንረካ እንድንቆም የሚያደርግ አይነት ስልጣኔ ቢሆንም ክርስትና ግን ከዛ ይገላግለናል። አዲስ ፍጥረት የሚያጓጓ ሁል ጊዜ ከአዲስነት ወደ አዲስነት የሚጓዝ ፍጥረት በውስጣችን እንዳለ ይነግረናል።
ስለዚህ እንደ እግዚአብሔር ፍቃድ በዛሬ እንደ መግቢያ በዚህ መልኩ እንየውና ጥማታችንን ግን እንመርምር። በእውነት በውስጣችን ያለው አዲስ ማንነት ነፃ የሚሆንበትን ትንሣኤ እንዳልነው የመጨረሻ ሳይሆን የየዕለቱ ነገር እንደሆነ በክርስቶስ ሰው መሆን ያለን ፍቅር የክርስቶስ ማንነት በእኛ ስጋ የመገለጥን ፍቅር እውነታ እንዲሆን ከጥልቅ እናስብ። እግዚአብሔር ጸጋውን አብዝቶ ላልነው፣ ለሰማነው፣ ለምንመኘው አዲስ ፍጥረት የተገባን ያድርገን።